ታገኛለች ወይየቀለድክቢ ነው እኔ እየቀለድኩ አደለም እግዚአብሔርን ስንት ልጅ ነው አራት ዋው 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 የዛሬው ቪዲዮ እጅግ እጅግ በጣም ደስ የሚል ቪዲዮ ነው እንግዲህ ጠዋት ላይም ቪዲዮ ሰርች የላችሁ ነበር መጀመሪያ ፎቶውን እንዳየውት እና ከዛ በኋላ ደግሞ በደረሰኝ መረጃ መሰረት የለቀኩላችሁ ቪዲዮ ነበር ስለ ሀይሚ እና ስለ ቡራ ማለት ነው ዛሬ እንግዲህ ተንበርክኮ ቀለበት አድርጎላታል ሀይሚም እጅግ በጣም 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 ደስተኛ ሁና ነበረ የተቀበለችው ቀለበቱን ማለት ነው ሰላማችሁ ይብዛልኝ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ በማድረግ እንድታበረታቶኝ በአክብሮት እጠይቃለውኝ የሀይሚ የቡራ አድናቂ የሆናችሁ እጅግ በጣም መልካም ነገሮችን ነው ማቀርብበት ስለነ ስለ ጥሩ ነገሮችን ነው ማስተላልፈው ስለዚህ ሰብስክራይብ አድርጋችሁ አበረታቶኝ በተለይ ቅመሞች ለእናንተ ትልቅ ቦታ ይህንን ቪዲዮ አይታችሁ አደራ አደራ ሰብስክራ ሰብስክራይብ አድርጉ እንዳትወጡ ቅድመም ሰብስክራይብ አድርጉኝ ባልኩት መሰረት በጣም ብዙ ልጆች ሰብስክራይብ አድርጋችሁኛል እጅግ በጣም በጣም ነው ማመሰግነው እንግዲህ ዛሬ ወደ ሀይሚና ቦራ ስመጣላችሁ ቀን ላይ ጠዋት አካባቢ እና ከሰዓት አካባቢ ቪዲዮ ለቅቄ ነበረ ሁለቱም የተለያየ ቪዲዮ ነው ይሄ ቪዲዮ እንግዲህ ፎቶ ከወጣ በኋላ ብዙዎቹ ሀይሚና ቡራ ቀለበት አሰሩ የሚል ነበረ በኋላ ላይ ደግሞ ስለፎቶ ፎቶ ሳጣራ በውስጥ መረጃ ስጠይቅ ስለ ቀለበቱ ጉዳይ አጠቃላይ ብዙ ኢንፎርሜሽን ተነግሮኝ ድጋሚ ቪዲዮ መጥቼ ሰርቼ ነበር ብዙዎቻችሁም ስትሰድዊ ነበረ በዚሁ አጋጣሚ ልናገራችሁ ፈልገው ነገር እኔ ያልኩት ነው የሆነው ምንም ሸትም አልጨመርኩባችሁ ሙሸት የምትሉ ልጆች አላችሁ ቪዲዮን ገና መጀመሪያውን አይታችሁ ወይ ደግሞ ርዕሱ በነገራችን ላይ ያልሞተ ሰው ሞተ ተብሎ ራሱ ሊለጠፍ ይችላል አንድ ማወቅ ያለባችሁ ነገር ዩትዩብ ታምብኔል ስሰሩ ወይም ደግሞ ከላይ የሚለጠፈው ነገር ያልሞተው ሰው ሞተ ተብሎ ሊለጠፍ ይችላል ይህንን ማወቅ አለባችሁ በምለጥፈው ነገር ሳይሆን እኔ በማስተላልፈው በማውራው ነገር ማሰብ መቻል አለባችሁ ቪዲዮን እስከ መጨረሻው ሳታዩ ኮሜንት አትጻፉ ወይም አትሳደው ብዙ ስሰድውኝ የነበራችሁ ልጆች ስለነበራችሁ እውነታው ግን እንደምታዩት ነው የሆነው ማለት እና ዛሬ እንግዲህ ሀይሚና ቦራ ብለስ በሚል ቪዲዮ ነው የመጡት ለመጀመሪያ ጊዜ ነው እንግዲህ ተንበርክኮ ቀለበስ ያርግላት ያየ ነው አይተናናቅም ብዙዎቻችን የምንመኘው የምንፈልገው ነገር ቢሆንም ግን ደግሞ እኔ ጊዜው አሁን አይደለም ብዬ ማመን ሰው ነኝ እንደዛም ብዬ ነው ቪዲዮ የሰራሁት ጠዋት ላይ እና ብዙዎቻቸው የሰደባችሁኝም በዛ ምክንያት ነው እንግዲህ ዛሬ ሃይሚ በጣም ደስተኛውና ፈገግ ብላ ሳያት እጅግ በጣም ነው ደስ ያለኝ በእውነት ትናንትና የነበረችበት ስሜት እጅግ በጣም ሰሞኑን በዚህ ሳምንት ውስጥ በጣም በቃ ከባድ ሁኔታ ላይ ነበረች እና በዛም ምክንያት እንግዲህ ብሩክ ማኩርፏት ነበረ ያኮረፋ ምክንያትም ያው ለምን እኛ እያለን ለምን ለእኛ አልነገርሽንም በዛ ላይ ደግሞ አስረጅኝ ለምንድነ የጠፋሽ ምን ሆነች ነው ብሎ ሲጠይቃትም የምትመልሰው መልስ የነበረው ምንም አሳማኝ ወይም ደግሞ በቃ ይሄ ነው ይሄ ችግር አጋጥማት ነው ብሎ አርፎ እንዲል እንዲላላረገውም እና ተናደደ ጥሏት ነበር የሄደው እና ድጋሚ ሐሰን ሞቤ ነው ይዘውት የመጡት እዚህ ከቆየው ሌላ መጥፎ ነገር እናገራት እና ብሎ ነው የሄደው ሲናደድ እንደዛ ነው ብቻ ዛሬ እንግዲህ ምን አይነት ቪዲዮ ይዘው ልንመጡ በምን ሁኔታ ተከሰቱ የሚለው ቃል አስገብቷታል በነገራችን ላይ በዚሁ አጋጣሚ ለሀይሚ ትልቅ ቃል አስገብቷታል እሷም ትልቅ ቃል ገብታለታለች ቃል የእምነት ዕዳ ነው ይባላል እና ደስ የሚል ሁኔታ ላይ ነው ያሉት ጓደኝነታቸው ምሽ በጣም ደስ ይላል ብዙቻችሁ በዚህ ቀለበት ጉዳይ ላይ እውነት የመሰላችሁ ልጆች አላችሁ ወይም ደግሞ ትክክለኛ ኪዳን ቀለበት ነው ወይ እያላችሁም ስትጠይቁ ነበር ፕራንክ ነው ስትሉ የነበራችሁ ልጆች ነበራችሁ እኔ ያልኩትም ነበረ እሱንም ነግራችዋአለሁ በኋላ ላይ እና ይሄ ቀለበት እንግዲህ ዛሬ ምንድነው ትርጉሙ ምንድነው ጥቅሙ ወይስ ደግሞ ለምን ይሄ ቀለበት ብሩክ ተንበረከከላት ለሀይ ሀይሚስ ምን አይነት ሰጠች የሚለውን ነግራችሁ አለ ማለት ነውና? እንግዲህ ይሄን እኔ ጠዋትም ነግራችኋለሁ ኮ ስጀምር ማቀውን ነገር ነው እየደገምኩላችሁ ያለሁት እናንተ ግን አታቆም ነበረ ማለት የምርም ቀለበት ያደረገላት መስሏችሁ መጀመሪያ እንደዛ መስሎኝ እኔም ቪዲዮ ሰርቼ ነበር የምርም ትክክለኛ ቀለበት የፕሮሚስ ቀለበት ያደረገላትን ይመሰለኝ እና ያ እንደዛ ብዬ ቪዲዮ ሰራውና መረጃ በውስጥ ሳጣራ ይሄ ስጦታ ገብታችሁ ቪዲዮ ማየት ትችላላችሁ ማርያምን ብዙዎቻችሁ ግን ሰድባችሁኛል ምንፈልገሽ ነው እና ታዲያ ምንፈልግሽ እያላችሁ ነበር ና ይሄ ስጦታ አንደኛ የቃል ኪዳን ቀለበት አይደለም ሁለተኛ ነገር ደግሞ ከሰው ጊፍት ነው የተሰጣት ደስተኛ እንድትሆን ያለችበት ሁኔታ በጣም የሚያስጠላ ስለሆነ ወርቅ ነው ውድ ስጦታ ነው ተገዝቶ የተሰጣት እና። ብሩክም ይህንን ቀለበት እያረገላት ያለው ከሰው ተቀብሎ ነው ወይም ትጠለኝ ተብሎ ነው ብዬ ነገሪያችሁ ነበረ እናንተ ግን አላመናችሁኝም እኔ ውሸት ነገር አላወራም እዚህ ጋር ማለት ነው እና እውነት ቢሆን ሁላችንም ደስ ይለን ነበር ግን እውነት ስላልሆነ እውነት አይደለም ብዬ ሰርቻለሁ ቪዲዮ ማለት ነው እና አንድ ምርጥ እህታችን እንግዲህ ሀይሚን በጣም የምትወዳት የምታደንቃት በጣም በቃ ከደቡብ አፍሪካ ይመስለኛል ውድ ስጦታ ልካላታለች እንግዲህ ሀይሚ ወርቅ በወርቅ እየሆነች ነው ከዚህ በፊትም ካስታወሳችሁ እንደዚህ ወርቅ ተሰጧት ነበረ እና ቤቱ አስቀምጠው ነው እንጂ ብዙ ጊዜ እንደውም አድርገው አይቻት አለውኝ እና ብሮክ በጣም ደስ ብሎት ነው የሰጣት ብዙ ስጦታዎች ነው የመጡላት ግን ይሄኛው ውድ ና ብዛውም አጋጣሚ ልጠቀምበት ብሎ ተንበርክከው እንግዲህ እየተለማመደ ይመስለኛል ጥሩ ጅማሮ ነው ተመኝ ቸር እንድታገኝ ባል የለ እንደዛ አይነት ነገር ነው የተሰማኝ ተንበርክኮ አይንሽን ተጨፈኝ ምናምን እያላት ነበር እሷ ምንም አላመነች ምክንያቱም ምንም ነገር አልያዘም በእጁ ቦርሳም አልያዘም ኪስ ውስጥ ምንም ነገር የለም ፈተሸች የኛውን ብቻ እንዳትፈትሽ እያላት ነበር ቀለበት ያለውን በስተመጨረሻ ያው አይነሽ ጨፍኝ ሲላት ደነገጠች ሌላ ቸኮሌት ምናምን ነበር የጠበቀች ይመስለኛለ ና ከኋላ ስትዞር ግን የጠበቃት ቀለበትና ብሩክ ተንበርክ በጣም ነው የደነገጠችው ግን ደስ ያለኝ ነገር ማለት ነው ፕራንክ ቢሆን እናደድበት ነበር ብሩክን ምክንያቱም አብሯቹ ያለውን ሰው ትክክለኛ ስሜቱን አታውቁም ለእናንተ ምን አይነት ስሜት እንደሚሰማው የፍቅር ነው ወይስ ደግሞ የወንድምነት የህትነት የሚለው ነገር አስቸጋሪ ስለሆነ በዚህ ጊዜ እኔም እንደዚህ አይነት ስሜት ስለሚሰማኝ አሁን ሀይሚ ይሰማታል ብዬ የማስበው የሆነ ፍቅር ይኖርባታል ብዬ ነው ማስበው ግን ቀለበት የማያደረግላትን እንደዚህ ቀለበት አድርጎላት ከዛ ፕራንክ ነው ቢላት በጣም ነበር መበሳጨው ግን እንደዛ ሳይሆን ያው አንደኛ የቃል ኪዳን ቀለበት አይደለም እንደዛ እንዳታሰብ ሁለተኛ ነገር ደግሞ እየሳቀ ነው እንትን ያረጋት እና ሰርፕራይዝ ያረጋት ብቻ ሀይሚ በጣም ነው ደስ ያላት ከሚባለው በላይ ፈገግ ብላ ሳያት ትልቅ ደስታ ነው የተሰማኝ ና እንግዲህ ሀሳንም ሞቤም ጓደኛ ማቾች እንዳለ በፊት የተጨቃጨቁት የተጣሉት የተራራቁት አሁን ሰላም እንደሆኑ ተናግረዋል ሀይሜም እንግዲህ ወደ ራሷ ተመልሳለች ከዚህ በኋላ በማንኛውም አይነት ሁኔታ አጠገቧ አለለይም አብሬ ትሆናለሁ ሁሌም ብሏል በጣም ደስ ይላል እናንተ ካላችሁ በቂ ነው የምር ወንድሞቿ እስከ ራሷ ቆይተዋል እውነት ለመናገር ለመፍረድ አይሆንብኝ እንጂ ወንድሞቿ ከዚ ያለች ምን ም ሆነች ምን አጋጠማት ምናምን ብለው ስልክ ራሱ ስትደውልላቸው የሚያነሱ አይመስልኝ ብለቱን ስነግራችሁ ማለት ነው በራሳቸው ህይወት በራሳቸው ኑሮ ተጠምደው ነው ያሉት እና አንዳንዴ ደግሞ አካባቢያችን ያሉ ሰዎች የትኛውም አይነት ችግር ላይ ብንሆንም በአጠገባችን ያሉ ሰዎች የሚጨነቁልን የሚያስቡልንን ሰዎች ዘሮ ዘር ብለን ማየት መጠየቅ መቻል አለብን ብዬ ያስባለሁ ከምንም በላይ የሚያስብላት የሚጨነቅላት አውሯት ያለው ሲከፋትም ደስ ሲላትም አብሯት ያለው እንግዲህ እንደምታዩት ብሩክ ነው ከወንድምም ከትም ከእናትም ከአባትም በላይ ሆኗል አሁን በዚህ ሰዓት በእርግጥ ከእናት አባት የሚበልጥ የለም ግን እናት አባቷ አሩቅ ስላሉ እሱ እንግዲህ የቤተሰቦቹን ናፍቆት ከእሱ ጋር ሆና እያሳለፈች ትገኛለች ማለት ነው እና እንዳይከፋት በቻልኩት አቅም በቀደስተኛ ለማድረግ ሞክራለሁ ሰዎች ብቸኝነት የሚሰማቸው የሚከፋቸው ከሰው ሲለዩ ነውና ከአጠገብ ያለያትም ከዚህ በኋላ ብሏል እንግዲህ ሀይሚም እሱንም ይቅርታ ጠይቃለች ተመልካችንም ይቅርታ ጠይቃለች ያው እኛ ያዘንብሽ የከፋን የነበረው ሳት ነግሪን እንዲሁ ስትጠፊ በጣም ተጨንቀን ምን ገጠማት ምን ሆነች ብለን ነበር ያሰብ ነውና የሆነ ነገር ለምን አልጻፈችም ደህናነኝ ደህንነቷን እንኳን አልነገረችንም ብለን እኛም ተደብሮን ነበር እውነት ለመናገር ብሩክም ያን ነው በጣም ያበሳጨው ነገር ብቻ ግን ሁሉ ነገር ለመልካም ነው ተምራችሁ በተለፉ ብሩክም ተናግሯል ብዙ ነገር አስተምራኛለች ብሏል እና ስትጠፋ ላይክ ለምን ብለን ከመቆጣት ይልቅ ማለት ምን አጋጥሟት ይሆን ውስጡ ያለው ነገር ምንድን ነው ይሆን ይሆን ብለን ቆመ ብለን እንድናስብ አድርጎኛል እንዳስብ አገናዛቢ ሰው እንደሆነ አድርጎኛል እና ከዚህ በኋላ በሆነ ባልሆነ በትልቁም በትንሹ አልጨቃጨቅም አልጣላም ብሎ እሱም ቃል ገብቷል በስተ እንግዲህ ቀለበቱን አሰርኩልሽ አገባሽኝ እና ስንት ልጆች ነው የምትወልጅልኝ ላታ አራት አላለችም እሱ ደግሞ ወይኔ ዛሬ በጣም ነው ደስ ያለው ብሳ በደስታ ብዛት ነይ በጥፊ መቼኝ ሲላት ሄዳ ነው የሳመቹ ሀይምዬ ማለት ነው እና በጣም ነው ደስ የምትሉት አሁን ለቀለበቱ ሆኔ ምንም የሚያጓጓ ነገር አለ ብዬ አላስብም ብዙ ልጆች በጣም ጓጉታችሁ የምር ቀለበት ሰርላት ቀለበት ቀለበት የምትሉ ልጆች አላችሁ ገና እኮ ናቸው ገና እኮ እየተዋወቁ ነው በደንብ ባህሪዋን ባህሪውን እኮ ገና እየተጣናኑ ነው አደለም ስለዚህ ያ ጊዜው በፈቀደ ጊዜ የሆነ ጊዜ በቃ ፈጣሪ በፈቀደ ቀን አብሮ ሊሆኑ ይችላሉ ላይሆኑም ይችላሉ ይህንን ማሰብ መቻል አለባችሁ አንዳንድ የሆነን ሰው ከፍ አድርጋችሁ ትስሉትና ወይ ታስቀምጡትና የሆነ ነገር ሲሆን ትጎዳላችሁ ወዲያ ሆኑ ማለት ነው እንደዛ መሆን የለበትም እስከ ጥግ ድረስ አሁን ሀይሚንና ቡራን በፍቅር አብረው ይቀጥላሉ ወይ ደግሞ አብረው ተጋብተው ይኖራሉ የሚለውን አስተሳሰባችሁን ሀምሳ ሀምሳ ነው ማድረግ ያለባችሁ ለምን በኋላ ላይ አይሆንም ቢባል ትጎዳላችሁ የምር እነሱ ደግሞ የእግዚአብሔር ቃል ነው እንጀማይቀየር የሰው ቃል ይቀያየራል በየጊዜው በየሁኔታዎቹ ሊቀያየር ይችላል ስለዚህ እናንተ አብዝታችሁ ስታስቡ እንዳትሰበሩ ፈራለሁ የምር በተለይ ቅመሞች በጣም ከፍ ያለ ክብርና ፍቅር ስለምትሰጧቸው በኋላ የሆነ ነገር ቢፈጠር አሁን እንደ ቢለያዩ አያድርገው ፈጣሪ አድርገው እንጂ ቢለያዩ ቢራራቁ የሆነ ጭቅጭቅ ቢጣሉ ምናምን ትጎዳላችሁ ከመጠን በላይ ሀምሳ ምሳ ከሆናችሁ ግን በ የመጣውን ነገር ለመቀበል ዝግጁ ትሆናላችሁና ብቻ እናንተ ማድረግ ያለባችሁ በጸሎታችሁ አስባቸው በእውነት እነዚህ ምርጥዬ ልጆች የእውነት አድርገውት ይሄ ቀለበት ዛሬ ከሌላ ሰው ነው የመጣውና ከራሱ ከኪሱ ገንዘብ አውጥቶ ገዝቶ ረ ለሀይሚ ወርቅ አደለም የምር ዳይመንድ ይገባታል ብያለው ጣት በሰራሁት ቪዲዮ ላይ ይገባታል በእውነት ነው ምላችሁ ግን ከራሱ ኪስ በራሱ ፍቃደኝነት በራሱ ፍላጎት የራሱን ስሜት አዳምጦ የፍቅር ስሜት ኑሮት ፍቅሩን ቢገልጽላት እንዲ ተንበርክኮ ሀይምዬ በጣም ነው የምወድሽ እና በቃ እስከ ህይወት አብረሽ ልትኖሪ ብሎ ተንበርክኮ ፕሮሚስ ቀለበት ቢያደረግላት እኔ ምኞቴ ነው ይህንን ደግሞ እነሱን ተቀለበት አድርጎ ተጋቡ ምናምን ሳይሆን በውስጥ ጸልዩላቸው በቃ በሚሰሩት ቪዲዮ ላይ እናድንቃቸው እዛው ላይ ያለውን ነገር አስተያየት እንስጥ ምናም ከዛ ውጭ ግን ተጋቡ ምናምን ማለቱ ቀለበት አድርግላት ማለቱ ተገቢ ነው ብዬ አላሰብም ውዶች ምክንያቱም እንኳ ለምን አንድ ሚሊዮን ህዝብ እንደዛ ይለውም ቀለበት ሰርላት ማሰር የለበት የራሱ ስሜት የራሱ የራሱ ስሜት ነው ሊመራው የሚገባው እንጂ በሰው ስሜት ሰው ከሩቅ ያየውን ነገር በውስጥ ያለውን አናውቅማ አብሮ ያለውን ነገር አናቅማ ስለዚህ እንደዛ ብለን መስጠቱ አስተያይቶ ተገቢ ነው ብያ አላስብም ሁሉም በጊዜው ይሆናል በቃ አለን እንከታተላቸዋለን እስከ መጨረሻ ሁሌም ቢሆንና እናበረታታቸው የነገው ደግሞ ፈጣሪ ያቃል የዛሬውን በቃ እንደዚህ ሆነ ነገን ደግሞ ፈጣሪ አቃል ብለን መቀመጥ ነው ያለብን ብያ አስባለሁ እና ሀይምዬ በውስጥሽ ብዙ ችግሮች ቢኖሩብሽም ግን ደግሞ በየጊዜው ምርጥ ጓደኛ ካላችሁ አያችሁ ደስታችሁ እንደዚህ ብዝት ይላል እና ነገ ከነገ ወዲያም ከነሞ ወይም ከና ጋር እንደ ዱሮች በቃ ምርጥ ምርጥ ቪዲዮ በራስሽ ቤትም እየመጣሽ እንደምናይሽ አንጠራጠርም ከፍቶት ነበር ብሩክ በእውነት ከልቡ በጣም አዝኖ ነበር ሲያገኝሽ ደስ አለው በጣም አሁን ሁሉ ነገር ረስቻለሁ በቃ ያለፈው አልፏል ሌላ ጊዜ ግን ከጎኔ እንዳትርቂ ቃል ጊቢልኛ አንድም ነገር እንዳትደብቂኝ ብሎ ቃል አስገብቷታል በሀይሚ ደስታ የተደሰታችሁ ልጆች ይህን ቻናል ሰብስክራይብ ሳታደርጉኝ እንዳታልፉ በነገራችን ላይ ቅድም በሰራሁት ቪዲዮ ላይ በጣም ብዙ ልጆች ሰብስክራይብ አድርጋችሁኛል በጣም ነው ማመሰግነው በጣም ነው ሞዳችሁ ፈጣሪ አክብርልኝ ባላችሁበት ክፉ አይንካችሁ በተለይ ቀመሞች እ ለቀመሞች በጣም የተለየ ቦታ ነው ያለ በእውነት ነው ምላችሁ እ የሆነ ፎቶ ፖስት ሳረግ እንኳን የሆነ ጊዜ አመመኝ ብዬ ፖስት አርጌ ነበር የሆነ ፎቶ ይንና በጣም ብዙዎቻችሁ አላይ ማርሽ እግዚአብሔር ይማርሽ አላ ማርሽ እግዚአብሔር ይማርሽ በጣም ብዙ ልጆች ስትሉኝ በቃ ምን አይነት የዋህና ምርጥ ሰው እንዴት ልበላችሁ ልባችሁ ቀና የሆነ አስተሳሰብ ያላችሁ ሰዎች እንደሆናችሁ በዛ አጋጣሚ በደንብ ማየት ይሸግ ያለው ለእናንተ ልዩ ቦታ አለኝ ስለዚህ ሰብስክራይብ እያደረጋችሁ አበረታቱኝ የሀይሚ የቡር አድናቂ የሆናችሁ ልጆች መልካም ነገር ነው ምሰራው ሁልጊዜ እንደምታዩትና ውሸታም ደግሞ አትበሉኝ በጣም እናደዳለው በነገራችን ላይ እግዚአብሔርን እኔ ሰው ነኝ ኦኬ ልሳሳት ልዋሸ ችላለሁ ሰው ነኝ እንደ ግን በዋሻውት ቪዲዮ ላይ ብትሰድቡ ይደስ ይለኛል እኔ ዋሸቼ ሰርቻ አላቅም ሲጀመር ማለት ነው ውሸቴን አልሰራውም እኮ እና ጠዋት በሰራት ቪዲዮ በጣም ስትሰድቡኝ ይሄ ቀለበት ከስጦታን የመጣላት እንጂ ብሩክ አደለም ቀለበት ሊያደርግላት ያሰበው አንደኛ የፕሮሚስ ቀለበት አይደለም ብዬ ቪዲዮ ሰርቼ ነበረ እና ምን ፈልገሽ ነው እና ምን ያገባሽ በጣም ብዙ አይነት ነገር ምቀኛ ምናም ስትሉኝ የነበራችሁ ልጆች አላችሁ እኔ ምቀኝነት ምናምን ሳይሆን እውነታው አሁን ነው ስለዚህ ቢያንስ ቪዲዮን እስከ መጨረሻው ሳታዩ ሀሳብ አስተያየት ባሰጡ በቃ ግዴታ አይደለም ሀሳብ የመስጠት የመሳደብ ግዴታ የለባችሁ ማየት ካልፈልጋችሁ ካልወደዳችሁኝ መውጣት ነው ከወደዳችሁኝ ደግሞ መልካም ነገር ከሆነ የምናገረው በተለይ ስለና ሰብስክራይብ ብታደርጉኝ ለኔም ትልቅ ጥቅም አለው እግዚአብሔርን ነው ምላችሁእና ውዶች እያ አትስደውኝ በቻላችሁት አቅም ቪዲዮ እስከ መጨረሻ ካልሆነ ደግሞ ቪዲዮን አትጀምሩት በቃ አትጀምሩት ቪዲዮን እላችኋለሁኝ ማስታወቂያም ደግሞ ብታዩልኝ ለእኔ ጠቃሚ ነው ስኪፕ አትበሉት አታሳልፉት ማስታወቂያም በደንብ እዩልኝ በተረፈ እንግዲህ ሀይሚና ቦራ እውነት አድርጎት ይሄ አሁን ጅማሮ ነው ልምምድ ላይ ናቸው ብዬ ነው ማስበው በጣም ግን ሀይሚ በጣም የነቃች ንቁ እኮ ነች እግዚአብሔርም ዞሮ ስትል ተንበርክኳል እና እንዲ ቀለበት አይደለም ብላ ፈርቶ ነበር በነገራችን ላይ እንዳትደነግጥ ልጅ ወይኔ ጉዴ ምናሁን እያለ ነበር ግን እሷ ቶሎ ነው የነቃቸው እና ወርቅ መሆኑን ራሱ በኋላ እግዚአብሔርን ወርቅ ነው ብሎ ነው ያመነችው እና ይገባታል ትንሽ እየሰፍቷታል ግን ማስቀየር እንትል ማለት ትችላለች ማስጠበብ ትችላለች ብዬ አስባለሁኝ ሀይሚዬ ቀጫጫ ዛሬ ደግሞ ፋብላ አምሮባት ነው የመጣቸው ጸጉር ስታይሏ ራሱ ያምሮባታል እና ብቻ የዛሬው ቪዲዮቸው ያበደብ ነበረ ቁጭ ብዬ በቃ እስከመጨረሻው ነው የጨረስኩት ደስ ብሎ ይበቃ ብሩክ እንደዛ ሲረበታበት እንደ የምርማ ቀልበት ያደረገላት ቀን በስማም ልቡ ባፍንጫው ነው የምትወጣው እና ያን ጊዜ ቅርብ ያደርግልን ሀይሚዬ ሁሌም ደስታ ይገባሻል ሁሌም ደስተኛ ሆኜ ብሩክም እንደዛው ለሴት ልጅ ምርጥ አመለካከት ምርጥ አስተሳሰብ ያለው ጨዋ ልጅ ነው እና ይገባሻል ከዚህ በኋላ በምንም ነገር እንዳትለያዩ አንፈልግም በቅ እንዳትለያዩ የምር እና ያለው ነገር ይሄ ነው ውዴ ቻናል ሌቤት ሰዎች እስካሁን አብራችሁ ስለነበራችሁ ከልብ አመሰግናችኋለሁ ሰላም አምሹልኝ ሰላም ቆዩልኝ በኮሜንት እንግዲህ ላይክ አርጋችሁ ውጡ የምር ላይክ ሳታደርጉ የቅድሙ ሰባት መቶ ወደ ስምንት መቶ ላይክ ገብቷል በነገራችን ላይ ቀላይ ላይ የሰራውት ቪዲዮ ማለት ነው ስለዚህ አመሰግናችኋለሁ ለዚህም እንግዲህ እንዳመሰግናችሁ ላይክ ሼር አድርጉ በዛ ላይ ደግሞ ኮሜንት ጻፉ ጥሩ መልካም ኮሜንት ጻፉ ደናደሩልኝ ወዳችኋለሁ ባይ ባይ